ጠቅላይ ሚኒስትር አብይ አህመድ የማን ጠላት ነው? የአማራ ጠላት፣ የኦሮሞ ጠላት፣ የትግሬ ጠላት፣ የኦርቶዶክስ ጠላት፣ የሙስሊም ጠላት፣ የሁሉ አብይ በጠላትነት የተከሰሰባቸው ናቸው። አብይ ግን የማን ጠላት ነው? ውድ የአሳም ሜዳ ታዳሚዎቻችን አብራችሁኝ ቆዩ። የማይረግበው የኢትዮጵያ የፖለቲካ ውጥረት አቧራውን ከማጨስ የማይቦዝነው ፖለቲካዊ ድራማችን በየጊዜው አጀንዳ የማይሆኑ አጀንዳዎችን አጀንዳ እያደረገ አንዳንድ ጊዜ በግርምት አንዳንድ ጊዜ ደግሞ በቁጭት ያስቆዝመናል። የኢትዮጵያን ፖለቲካ ማን አትስከን ብሎ እንደረገመው ግን እንጃ። ሰሞኑን ጋዜጠኛ ደረጀ ሀብተወልድ የተናገራት አንዲት ንግግር በሰማዋት ቁጥር ታስፈግገኛለች። ኢትዮጵያ ብዙም ባልተሳካላት የዘንድሮው የአፍሪካ ዋንጫ ኢትዮጵያዊው ዳኛ በአምላክ ተሰማ ግን ተሳክቶላቸዋል። ሀገራቸውን እያስጠሩም ነው። በዚህ ጉዳይ ላይ ዜናውን የሠራው ደረጀ ሀብተወልድ ታዲያ ስለ ዳኛ በአምላክ ተሰማ ስኬት ዘግቦ ሲያበቃ ይህን ስኬት ከፖለቲካ አክቲቪስቶቻችን ዓይን ይጠብቅልን ብሎ ነው የጨረሰው። እውነት ነው፣ ትንተና ጥንቧን ከጣለች ፖለቲካ የጎራ ድንጋይ ውርወራ ከሆነች ሰነባብታለች። ስድብና ክሳችን እንኳን ሚዛን መድፋት ካቆመ ከራርሟል። ለዚህ ማሳያ ፍለጋ ብዙ አልባዝንም፣ አልንከራተትም፣ መንከራተትም አይጠበቅብኝም። ትልቁ ማሳያዬ፣ ትልቁ ያለማፈራችን ምሳሌ ሎሬት አብይ አህመድ አለልኝ። አብይን የከሰስንባቸው የጋሸቡ ክሶችን መመልከትም ለዚህ በቂ ነው። ጠዋት ጠዋት የአማራ፣ ከሰዓት የኦሮሞ፣ ማታ ማታ የትግሬ፣ ሌሊት ሌሊት የኦርቶዶክስ፣ ሲነጋ የሙስሊም ጠላት አድርገን ደጋግመን ከሰነዋል። ክስ እንኳን አፍ ቢኖራት ኖሮ አረ ለእናንተ አፈርኩ ትለን ነበር። በመሠረቱ እነዚህን አጀንዳዎች ብዙ የሚያጮሁት የየመንደሩ ጽንፈኞች፣ ቆምንለት የሚሉትን ሕዝብ የማያውቁ ሳይሾሙ እንደ ተሾሙ ያመኑ በጉም ዘገና ከመሬት ተነስተው ለራሳቸው የሰጡትን ባዶ ማንነት እንደ ትልቅ ተራራነት አምነው የተቀበሉ ናቸው። ልክ እንደ አይጧና እንደ ዝሆኑ ድልድዩን እየተሻገሩ ድልድዩ ሲወዛወዝ ጊዜ ዝሆንዬ ነቀነቅ ነው አይደል እንዳለችው አይጥ ማለት ናቸው። ሌሎቹ ደግሞ የመስቀል ስር ቁማርተኞች፣ የመስጊድ ደጃፍ ነጋዴዎች ናቸው። ሁሉንም የሚያመሳስላቸው አንድ ነገር አለ። የቆሙበትን የቆሙለትንና የሚቆሙለትን አጀንዳ ለይተው አላወቁትም አያውቁትም። እውነት ግን አብይ አህመድ የማን ጠላት ነው? ሰውየው አማራን ጠልቶ ኦሮሞን ለይቶ ጠቃሚ ቢሆን ኖሮ ከዋና ዋና የኦሮሞ ፖለቲከኞች ለምን የከረረ ተቃውሞ ይነሳበታል? ከነሱስ ወዲያ ሰውየው ሰዳብ ያለው እንዴ? ሰውየው እንደሚባለው ኦሮሞን ጠልቶ አማራን ቢጠቅም ለምን ሲባል ራሳቸውን የአማራ ጠበቃ ባረጉ ሰዎች ሰርክ የስድብ ናዳ ይወርድበታል? እህ ለክሳቸው ማፋለሻ እንዴትስ እነዚህን ምንም ዕውቀት የማይጠይቁ ጥያቄዎች መጠየቅ ይሳነናል? ከከሳሾቹ ማንነት፣ ጠላታችን ከሚሉት ዘፋኞች አቋቋም ተነስተን ግን ሰውየው የማን ጠላት እንደሆነ መለየት እንችላለን። አብይ አህመድ ከኢትዮጵያዊነት ከፍታ ወራጆች፣ ከኔ በላይ ላሳር ባዮች፣ በሕዝብ ስም ለሚነግዱ ፖለቲከኞች አዎን ጠላታቸው ነው። ነክተውት ሲወድቁ አይተናል። ፎክረው በዝምታው ተሸርሽረው ሲፈረካከሱ ተመልክተናል። ይህንን አዲስ አጣጣልም ወዳቂዎች
ከመውደቃቸው በፊት ብዙ ፎክረው ነበር ብለን ገላልጠናል። ነጮቹም ቢሆኑ በዘር ማጥፋት ስሙን ሊያጠለሹ ቢሽቀዳደሙ በሴራ እሱን ለመጣል ቢነሳሱ ምክንያታቸው አንድና አንድ ነው። እሱም ኢትዮጵያን ወዳጅ ለኢትዮጵያ ክብር ሟች ስለሆነባቸው ነው እንጂማ ስንቱን ብለውት ክበውት በስንቱስ ቃል አጀግነውታል ነበር እንዴ? ጋዜጠኛ መሐመድ አሰን እቺን ሁነት የገለጠባት አንዲት አንቀጻለች። ማሜ ጽሑፏን እንዲህ ብሎ በመሃል ላይ ጀምራታል። አባቴ ሙት ቀልድ አይደለም እና የመሃል ላይ ጥግ በሆነው ርዕስ አልጀምር ልታምኝኝ ኖሯል? እንኳን ሰው ፈጣሪም ግራ ስለተጋባበት የሴኔን አውንታዊ ዘገባ ሳቀርብ ማን ያምነኛል? ለዛም እኮ ነው አሁን ከክምችቴ ውስጥ የማየው ይህ ዘገባ የሴኔን ነው ብልስ ማን ያምነኛል ብዬ ማምጣቴ። በዘገባው ውስጥ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ካካተተው ውስጥ በጥቂቱ ብቻ ይሄ ወጣቱ ዲሞክራቱና ሰላምን ሰባኪው መሪ ኢትዮጵያውያን ለዘመናት ሲመኙት የነበረ አይነት መሪ ነው። ጠቅላይ ሚኒስትሩ ተወዳጅነታቸው ከጊዜ ወደ ጊዜ እየጨመረ ነው። ከሳቸው በፊት ከነበሩት መሪዎች ልዩ ናቸው። የተቃዋሚ ፓርቲ አባላትን በፍቅር ይቀበላሉ። ከአድናቂዎቻቸው ጋር ፎቶግራፍ ይነሳሉ። ፈገግታቸውም ለካሜራ ሳይሆን ከልብ ነው። እንደ ኢትዮጵያ ላሉ ሀገራት ዶክተር አብይን የመሰሉ ሰዎች ከሚሊዮን አንድ ናቸው። አፍሪካ ካፈራቻቸው ጥቂት ታላቅ መሪዎች አንዱ ሊሆኑ ይችላሉ ሲል ነው ማሜ የጊዜውን እውነት በሴኔን በኩል አስጮልቆ መለስ አርጎ ያስቃኘን። አሁን በዚህ ሁሉ ክስ፣ በዚህ ሁሉ ትንተና፣ በዚህ ሁሉ አቧራ መሃል ግን ሰዳቢው ሲረሳ፣ ሰንዛሪው ወድቆ፣ ተመቺው ሲቆም ነው ባይናችን ያየነው። እውነት ከሌለህ ሁሌም ተሸናፊ ነህ። ሐቅ አንተ ጋር ካለ፣ ለሕልምህ ከተዘጋጀ ግን ድሉ ያንተና ያንተ ነው። አብያዊው አዙሪት ግን ክስ እንኳን ካሳጣን እኮ ሰነባበተ። ስካሩ ትልልቁን ሁሉ ፈጥፍጦ ማንነቱን ማስጣቱን ከቀጠለም እጅግ ቆየ። ይህች ግጥም ይህን እውነት ትገልጽልኛለች። በሀገር ጨዋታ በሀገር አኩኩሉ እስኪ ነጋ ብለው የጨፈኑ ሁሉ ቢነጋስ ባይነጋስ ፈቅደው ዓይናቸውን መቼ ይገልጣሉ? የስልሳ አለቆች ጨፍነው ወድቀዋል። የሰባ ተረኞች ጨፍነው ዘመዋል። የሰማንያዎቹ ጨፍነው ቆመዋል። ፀሐዩ ቢወጣስ ፈቅዶ ለጨፈነ መቼ ይታየዋል? በጠማማ ብዕር ሰርክ በማይቀና በከረመ ወሬ በኖረ ትንተና ከጭፈና በፊት በታየ ድንግዝግዝ ለትላንት ፈንጋይ ዛሬውን የሚያግዝ በነጋ ሰማይ ላይ ፀሐይ የሞቀ ነፍሱን እንደማደስ ብርሃን ሙቀቱን የሚያልቅለትን መላ እንደመቀየስ ዐይኖቹን ጨፍኖ ብርሃን ላይ ቆሞ ብርሃን ይከሳል። ነጋ ላሉት ሁሉ አልነጋም እያለ ዝንታለም ያለቅሳል። ጎህ ቀዶ እያለ በጭፍን ሲራመድ ተናቅፎ በንቅፋት ተጠልፎ በገመድ በገዛ ዝላዩ በውር ድንብር ጉዞ ካንዱ ጋር ሲላተም ፀሐዩ አቆዘለኝ ጠለፈኝ እያለ ያለቅሳል ዝንታለም። የገዛ እንባው ጋርዶት ዐይኖቹ ካላዩ ሙቀትና ውርጩን ጮራና ጽልመቱን ነጣጥለው ካለዩ ፈቅዶ ከታወረ ዐይኑን ካለገመ ምን ያርገው ፀሐዩ? ሐቢቤ ጥያቄው ይሄ ነው። በጠላትነት ከመፈረጃችን በፊት የእንትን ጠላት ብለን ከመጥራታችን በፊት ጠላት ነህ ለምንለው አካል ወዳጅ ነን የሚሉት ያልሰሩትን ትልልቅ የቤት ሥራ እንደሠራ በደንብ እናስታውስ። በተረፈ ወንድሙ ጅራ እንዲህ እንዳለው ይቀመጣል እንዳደራ ሰው ደግም ሠራ ክፉም ሠራ ሁሉም የእጁን ያገኛታል። ኢትዮጵያም ብትሆን አከፋፈሉን ታውቅበታለች።
አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።